ሰላም ባሮ ፋሚሊ እንዴት ናችሁ? በዛሬው ቪዲዮ ከኔ ጋር version controlling system ስለምንለው git local contractor ላይ እንዴት install እና configure ማድረግ እንደምንችል የምናየውናል። በመጀመሪያ ግን ስለ git ትንሽ ነገር ልበላችሁ። git የፕሮጀክታችንን history review ወይም track ለማድረግ የምንጠቀመው version controlling software ሲሆን most developers ወይም teams ተመሳሳይ ፕሮጀክት ላይ ኮላቦሬት አድርጎ ለመስራት ይረዳቸዋል። ለምሳሌ ፕሮጀክታችን ወይም የምንሰራው ፕሮጀክት ላይ ምን አይነት ቼንጅ ተፈጠረ፣ ማንስ ቼንጅ አደረገው እና መቼና ለምን ቼንጅ ኮሚት ማድረግ እንዳስፈለገ የሚሉትን ምላሾችን እንድናገኝ ይረዳናል። አሁን እንዴት ኢንስታል ማድረግ እንደምንችል የምናየው። በመጀመሪያ የምንጠቀመውን ብራውዘር እንከፍታለን። ከዛ ሰርች ባራችሁ ላይ git በማለት እንጽፋለን። ግን ከሚመጣልን የመጀመሪያው git ssm.com የምትለዋ ዌብሳይት ላይ ክሊክ እናረጋለን። ሶ እንደዚህ አይነት የgit window page ሲመጣልን latest resource release ወይም የgitን latest versionን በዚህ መልኩ እናያለን። ሶ download for window ሚለው ላይ ክሊክ እናረጋለን። ዘን የሲስተም ታይፓችን 64 ቢት ወይም 32 ቢት መሆኑን ቼክ ለማድረግ አባውት እና ሴክሽን ላይ ገብተን በዚህ መልኩ ቼክ ማድረግ እንችላለን። ሶ እኔ 64 ቢት ስለሆነ መመርጠው ስታንዳርድ ሆኖ ኢንስታለራችን 64 ቢት ሲስተም ታይፕ ይሆናል ማለት ነው። ከዛም 64 ቢት git for windows setup ምትለው ላይ ክሊክ አደርጋለሁ። ዘን በዚህ መልኩ ዳውንሎድ ማድረግ ይጀምራል ማለት ነው። አሁን ዳውንሎድ አድርጎ ጨርሷል። ሶ ኦፕን ፋይል ምትለዋ ላይ ክሊክ እናደርጋለን። ከዛ ኔክስት እንለዋለን። አሁን እዚህ ጋር ዳይሬክተሪ መቀየር ካስፈለገን ብራውዝ ሚለው ላይ ክሊክ አድርገን መቀየር እንችላለን። ለኔ ግን አሲቲዝ እንጠቀመውና ኔክስት ኔክስት እያልን የሚቀጥለውን ኢንስታሌሽኖችን ፕሮሲድ እናደርጋለን ማለት ነው። አሁን ኢንስታል አድርጎ ጨርሷል እንላለዋለን። ከዛ ኢንስታል አድርገን ቼክ ለማድረግ cmd ወይም command prompt ከከፈትን በኋላ git እንላለን ጽፈን ክሊክ እናደርጋለን። ዘን በዚህ መልኩ ኢንስታል ማድረጋችንን ቼክ ማድረግ እንችላለን። next version ለማወቅ git -v ብለን ስንት version እንደሆነ ቼክ ማድረግ እንችላለን። next እንዴት configure ማድረግ የምናይ ሲሆን configure ለማድረግ የምንጠቀመው command git ኮንፊግ እንልና ደብል አንደርስኮር አድርገን ግሎባል ዩዘር ዳት ኔም እንላለን ማለት ነው። ዘን እዚህ ጋር ዩዘር ኔም እናስቀባለን አንድ ደብል ኮት ውስጥ ማለት ነው። ሶ በዚህ ታይም ኤደን ሃይፈን ኢጂ ብለን እንስጣው። ኔክስት ደግሞ ኢሜል እንስጣው። አሁንም ተመሳሳይ ኮማንድ git config double underscore አድርገን global ከዛም በኋላ user dot email ብለን ኢሜል እናስገባለን ማለት ነው። ሶ እዚህ ጋር ዩዘር ኔማችን አለ ኢሜላችንም አለ ኮንፊግር ያደረግንበት። ሶ እዚህ ጋር ኢሜሉ ፎልስ ኢሜል ነው ኢሜል ለማድረግ እንዳትሞክሩ። ሶ ይሄንን ይመስላል። ቴንክ ዩ ሶ ማች።